አሚባራ ከ30 ዓመታት በላይ በተለያዩ ኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሸራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው። እስራኤልና አሜሪካ የመጨረሻ ዲፕሎማሲያዊ ጥረት እያደረጉ መሆኑ ተሰማ። ዘ ታይምስ ኦፍ እስራኤል ዋላ ተብሎ የሚታወቀውን የአገሪቱ ዜና ድረገጽ ጠቅሶ እንደዘገበው የ74 ዓመቱ ኔታንያዩ የሄጉ ልዩ ፍርድ ቤት በደረሰበት ይያዝ የሚለውን ቀፍዳጅ ማዘዣ እንዳይቆርጥባቸው በሚያደርጉት ጥረት ከሐሙስ የጀመሩ የስልክ ጥሪ ዘመቻ ላይ ናቸው። የግራ ክንፉ ሐሬጽ ጋዜጣ ተንታኝ ሐማስ ሐሬጽ እንደሚለው ኔታንያውን ለቀናት ከስልክ ጋር ያጣበቃቸው ምክንያት የዓለም አቀፉ የወንጀል ፍርድ ቤት አቃቤ ሕግ ካሬም ካን በዚህ ሳምንት ውስጥ በጠቅላይ ሚኒስትሩ ኔታንያሁ፣ በመከላከያው ዮአፍ ጋላንትና በእስራኤል መከላከያ ኃይሎች አይዲኤፍ ኤታማጆር ሹም ሌተና ጄኔራል ሄርዚ ሃሌቢ ላይ የስር ማዘዣ ሊቆርጥ እንደሚችል በመታመኑ ነው። እንደ አሜሪካ ሁሉ እስራኤል የወንጀል ፍርድ ቤቱን ያቋቋመው የሮም ደንብ ፈራሚ አይደለችም። ኔታንያሁ ከፍተኛ ጥረታቸው ያነጣጠረው አሜሪካ ፍርድ ቤቱ ሊወስድ ያቆበቆበውን እርምጃ በዚህም ሆነ በዚያ ብላ እንድታስቀለብስላቸው ነው። ዘ ታይምስ ኦፍ እስራኤል እንደዘገበው የትዕዛዙ መቆረጥ የእስራኤልን ዓለም አቀፍ ገጽታ ያበላሻል። ኔታንያሁ ባለፈው አርብ ባወጡት መግለጫ ራሳችንን መከላከል በፍጹም አናቆምም፣ የሄጉ ፍርድ ቤት ውሳኔዎች የእስራኤል እርምጃዎች ላይ ምንም ለውጥ ባያመጣም ወንጀለኛ ሽብሮችና ጥቃቶችን የሚፋለሙ የትኞቹንም ዲሞክራሲያዊ አገራት ወታደሮችና ባለሥልጣኖች ስጋት ላይ የሚጥል መሠረት ይሆናል ብለዋል። ዓለም አቀፉ የወንጀል ፍርድ ቤት የስር ማዘዣ ከቆረጠብም ዓለም አቀፍ ታዳኝ ትሆናለ። የዚህ የቅርብ ጊዜ ምሳሌ የሩሲያው ፕሬዚደንት ቭላዲሚር ፑቲን መሆናቸው ይታወቃል። በዚህም የተነሳ ካለፈው የደቡብ አፍሪቃ የብሪክስ የመሪዎች ጉባኤም ለመቅረት ተገደዋል። ከስር ማዘዣዋ በኋላ እግራቸውን ያነሱት ገደብ የለሽ ስትራቴጂክ ቁርኝት ወደ ተፈራረሙበት ቻይናና እንዲሁም መካከለኛው ምስራቅ መሆኑ ይታወቃል። ቻይና ጥቅምት ወር ውስጥ ዓለምን ቤቷ ጠርታ ባለ 1 ትሪሊዮን ዶላሩን የንግድ አስተሳሳሪ መቀነትና መንገድ ግንባታ ያለችውን ፕሮጀክት 10ኛ ዓመት ስታከብር ሄግ ካቴና ይዛ የምታድናቸው ቭላዲሚር ፑቲንን የአይን ማረፊያ የክብር እንግዳ አድርጋ እንድትቀበለቻቸው ይታወቃል። ለሌሎች ጽጌረዳ አበባ ስትሰጥ መዓዛው እጅ ላይ ይቀራል ነበር ያሉት አዲሱ ልዕለ ኃያል ቻይንያው ፕሬዚደንት ሺጂፒንግ በዛን ዕለት የመክፈቻ ንግግራቸው ሌሎችን መርዳት ራስን መርዳትም ነው ሲሉም አክለው ነበረ። ይህ አባባል ዕድሜያቸውን የማይመስሉትን የ71 ዓመቱ ቭላዲሚር ፑቲን ላይ እንዴታ የሚል ብሩህ ፈገግታ ሲያጭር፣ በርቀት በቤተ መንግሥታቸው በቴሌቪዥን ይከታተሉ የነበሩት አዛውንቱ ልዕለ ኃያል ጆ ባይደን ዕድሜ የቋጨው ገጽ ላይ ደግሞ ደመና መጣሉ አይዘነጋም። የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን እስከ ትናንት ቅዳሜ ድረስ ቻይና ውስጥ ለ3 ቀናት ሰንብተው ወደ ሀገራቸው መመለሳቸው ይታወቃል። በቆይታቸውም ከአቻቸው ዋንግዩና ከፕሬዚዳንት ሺ ጂንፒንግ ጋር የተነጋገሩ ሲሆን ይህን ሌሎችን መርዳት ራስንም መርዳት ነው የሚለውን ነገርሽን ትተሽ
ኩባንያዎችሽ ለራሽያ የጦር ኢንዱስትሪ መገጣጠሚያ ወይም መለዋወጫ መላካቸውን አስቁሚ ወይም ግዙፍ ማዕቀብ ለመጋፈጥ ተዘጋጂ ማለታቸው አይዘነጋም። ሩሲያ ፕሬዚደንት ቭላዲሚር ፑቲን የሄጉ የስር ማዘዣ ሳይበግራቸው በጦር ጀቶች በታጀበ በረራ የተባበሩት አረብ ኤሚሬቶችና ሳውዲ አረቢያ ለ24 ሰዓታት ብቅ ብለው መመለሳቸውም አይዘነጋም። የእስራኤሉ ጠቅላይ ሚኒስትር ኔታንያሁና ባለሥልጣኖቻቸው እንደተፈራው የስር ማዘዣ ቢቆረጥባቸው ዓለም አቀፍ እንቅስቃሴያቸው በእጅጉ የሚገደብ መሪ መሆን ብቻ ሳይሆን የማይቀሩባቸው አሜሪካና ምዕራብ አውሮፓ ብሄድ እንኳ የሚነሳባቸው ወይም የሚገጥማቸው የሕዝብ ተቃውሞ ሲያስቡት ያሰለቻል። የኢብራይስጥ ሚዲያዎች እንዳሉት ይህን ለማስቀረት ነው እስራኤልና አሜሪካ ከመጋረጃ በስተጀርባ ፋታ የለሽ ርብርብ እያደረጉ የሚገኙት። ይህ አዋዜ ነው። አዋዜን ላይክ፣ ሼር፣ ሳብስክራይብ አድርጉ። እንደዚሁም በሱፐር ታንክስ አማካኝነት ስቲከሮችን በመግዛት አዋዜን ማገዝ ትችላላችሁ። አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዛልኝ ታየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቃሚ ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።